ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ክያሾ ጀምሯል። ባለፈው ሳምንት ፕሮግራም ተከታትላችሁ ሐሳባችሁን ምክራችሁን ስላካፈላችሁን እጅግ አርጌ አመሰግናለሁ። የዚህንም ሳምንት ፕሮግራም እንደዚሁ ተከታትላችሁ ስክሪኑ ላይ ባለው የስልክ አድራሻ ባጭር የጽሁፍ መልእክት ሐሳባችሁን ምክራችሁን ልታካፍሉን ትችላላችሁ። ዛሬ እንግዳ አርጌ ጋብዝኩላችሁ በጣም የተወደደ የቤተክርስቲያን መሪ ነው። እንደዚሁም ደግሞ በትልቅ ህብረት እንደዚህ ይመራል። ሰሞኑን እንደምታውቁት በአገራችን በቤተክርስቲያን ታሪክ ልዩ የሆነ እንቅስቃሴ እየተደረገ ነው። የወንጌላውያን አማኞች በጋራ ሆነው ተሰብስበው ብዙ መልካም ስራዎችን ለመስራት የሚያቅፍ አንድ ተቋም እየተሰራ ነው እና ያንን ተቋም በምስረታ ሂደት ላይ አብረው ከሚሰሩ አማካሪ ሆነው ከሚሰሩት መካከል ለዛሬ እንግዳ አድርጌ ጋብዝኩላችሁ የተልእኮ ለትውልድ ቤተክርስቲያን ዋና መሪ እንደዚሁም ደግሞ የቪዥነሪ አብያተ ክርስቲያናት ህብረት ደግሞ የወቅቱ ፕሬዚዳንት የሆነውን ሐዋርያ ዘላለም ጌታቸውን ጋብዤላችኋለሁ። ወቅታዊ ጉዳዮች ላይ ትኩረት አድርገን ዛሬ ከኔ ጋር አብረን እንቆያለን። አብራችን ቆዩ። ሐዋርያ እንኳን ደህና መጣ። እንኳን ደህና ቆየ። ደስ ብሎኛል ዛሬ እንግዳይ ስለሆንክ። ሰሞኑን በተለይ በጣም በልዩ ሁኔታ እየተዘገበ ያለ ወቅታዊ ሁኔታ አለ። የዛሬ የኔም ፕሮግራም ደግሞ በዛ ላይ ነው የሚያተኩረው እና አንዱ በማክርት ግብረ ኃይል ውስጥ አለ፣ እንደገና ደግሞ የቪዥነሪ አብያተ ክርስቲያናት ህብረት መሪ ነህ። ስለዚህ ይመለከታቸዋል ብዬ ከማስባቸው ሰዎች መካከል እንዲሁም ከፊት ካሉት አንዱ ነህ እና ዛሬ ትኩረታችን በሱ ዙሪያ ላይ ነው የሚሆነው። 9 ወር አካባቢ የምክር ሀሳብ አቅራቢ ኮሚቴው አብሮ እንደቆየ ሰማን እና እንዴት ነበር? አንዳንድ ሰዎች ሊጨባበጡ እንኳን የማይደፍሩ የነበሩ ሰዎች። የሚገርመው የኢትዮጵያ የመጀመሪያ የቤተ ክርስቲያን ፕሮብሌም ያለ መቀራረብ ነበር። ያው መንፈሳችን አንድ ነው። በጌታ የሚሆነው የህይወት ስርዓትን የሚያዘን መለኮታዊ ኪዳንና ስርዓቶች አሉ። ከዛ ሁሉ እንቅፋት የሆነብን አጥሩ ነው። እዛኛው ግቢ ሆነ አጥር መሃል ላይ ካለ የጥል ግርግዳ አይደለም የሚለው ግርግዳው ነው ማለት ነው ችግር የሆነው። እና እዛ ቦታ ላይ ጠቅላይ ሚኒስትሩ ያንን እድል ከፈጠሩ በኋላ ከሁሉም አቅጣጫ ነበር የተመረጠው። የሁሉንም የሚወክሉ ይመስለኛል ከቪዥነሪ ነው የመጣው፣ ከሌላ አቅጣጫ ከከሌ እየተባለ እንዲሁም ደግሞ ከኮሌጆች ከተለያዩ ቦታዎች ተጨመሩ ማለት ነው። እና እዛ ህብረት ውስጥ ከገባን በኋላ መጀመሪያ የነበረው አትሞስፌር ያስፈራ የምር በቃ የእውነት የጥል ግርግዳ እንዳለ ሴንስ ታረጋለ ማለት ነው የነበረ ነገር። አሁን ሳስበው ያስቀኛል ማለት ነው። ምንድን ያን ያህል በጥርጣሬ የተሞላ ስናወራ አይዲያ ስታነሳ ያነሳው ሀሳብ ምን ያህል ይጠቅማል አይደለም፣ ማን ያነሳው ማን ያነሳው እና እሱ ከተናገረ ከጀርባው በፊት እንዲህ ብሎ ሲያወራል ነበር እንዲህ ምናምን ሁሉን ነገር አያይዘውን እና ከትርጉም የተነሳ ከፍተኛ ፕሮብሌም ነበረብን። ግን ጌታ ረዳንና የመጀመሪያ 10 ቀኖች ልክ ፒኤሙ እንዳዘዘው ጾም ጸሎን ነበረ። ከዛ እንጸልይ ነበረ። ከዛ ቃስ እያልን ንግግር ደግሞ ሲጀመር እስከ 3 ወር ይሄ አትሞስፌር እየቀጠለ መጣና ግፊያው የሆነ ነገሮችን ያዝ ማድረግ ይመስለኛል። ደጅም ከወጣን በኋላ በየአቅጣጫችን አስተያየት ይሰጠናል። ሰውም እየደወለ የሆነ ነገር ይላል፣ እንዲህ እንዳያረጓችሁ ያነቃል፣ በሌላ መልክ ማለት ነው። እና እንደዚ አይነት ግፊያዎች ነበሩ። ላስትሊ ግን ነገሩን ፍሬም እየያዘ ሲመጣ የሚፈለገው ነጥብ ላይ ሁላችንም ትኩረት አረግን። እዛ ላይ ትኩረት በማድረጋችን የነበረው ያ የመጀመሪያው መንፈስ ጠፋና ያስፈልጋል የሚለውን አመንን። ማመናችን ይመስለኛል ለሚቀጥለው ነገር ነጻ ያረገ። ልክ ካመንን በኋላ በግል አስተያየት ወሬ ምናምን ተጀመረ፣ መቀራረብ፣ ሰብ ኮሚቴ ተጀመረ። እሱ ሲመጣ ክሎዝነሱ እየጨመረ መጣ። ዋንስ ዊክ የነበረው በሳምንት 3 ምናምን የመገናኘት እድል መጣ። አዎ፣ ጥርጣሬ የነበራቸው ጉዳዮች ላይ እነኛ አጀንዳዎች የስራው አካል ስለሆኑ ሀሳብ መገለጥ ጀመረ። ለምሳሌ እኔ ሚዲያ ላይ እና ቴዎሎጂ ግሩፕ ውስጥ ነበርኩበት፣ ፈንድሬዚንግ
ለፕሮግራሞች ታስበው ስለነበር ለዛ ውስጥ ነበርኩበትና በተለይቺ ቲዮሎጂ ግሩፕ ውስጥ መሆኔ ሐሳቤ ዘላለም ምን ያስባል ምን ያውቃል ደጅ የሚባለው ነገር ምንድነው አሁን እዚ ደሞ የምትሰጠው አስተያየት አለ ስትና እንዴ ስንወጣ እንዴ ነው እንዴ ዘላለም መታምነው ምናምን ይባላል ባይ ዘ ወይ እኛ ብቻ አይደለንም እየሰራ ነው 15ቱ ሰው አይደለም ሁሉን ስራ ሰርቶ የመጣው ስራው የተሰራው በሰብ ግሩፕ ውስጥ ቲዮሎጂ ግሩፕ ውስጥ ለምሳሌ በመጀመሪያ የነበር ነው ወደ 10 ምናምን ሰዎች ነን የመጣ ነው ከመደበኛ ኮሚቴው ግብረኃይሉ ውጪ አዎ ግብረኃይሉ 3 ሰው ብቻ ነው እዛ የነበረው ቲዮሎጂ ግሩፕ ስለዚህ 12 ከሌላ ቦታ ነው የተጨመሩት እነኚህ የተጨመሩት ከተለያዩ ቲዮሎጂ ትምህርት ቤቶች ከተለያዩ ግሩፖች ለምሳሌ ከቪዥነሪ የሚሄዱ ሰዎች ነበሩ ከቸርቾች በጣም በእድሜ ገፋ ያሉ እንደነ ቄሳያሌ ዋይነት እንደነ ዶክተሮች ብዙዎቹ ዶክተሮች ናቸው አክቹአሊ እዛ ውስጥ የነበሩት ከዛ መወራት ሲጀመር የሚገርም ልክ መጀመሪያ እኛ ስንገናኝ እንደነበረው ሰብ ግሩፕ ውስጥ አዲሶቹ ሲመጡ የመጡበት ሳይድ ስላለ በሲሪየስ ነው የሚያዩህ ማለት ነው ዘ ሴም ዌይ ማለት ነው ከዛ በኋላ የሚገርም ማለት ነው ምን ሆነ ያው ቲዮሎጂ ግሩፕ እንግዲህ እኔ በጣም አንደኛው ጽንፍ ላይ አለ መባል ሰው ነኝና ወጣቶች መጥተዋል እና እነኛ ወጣቶች ደግሞ በጣም የታወቁ ናቸው በዚህ በመቃውም በእኛ ሳይድ ያለውን በመቃውም የታወቁ ናቸው እና ሲጀመር እዛው ክሪስታይዝ ይደራረጋል እንዴ አንዳንድ ሐሳብ ሲያነሱ ምናምን እየተደረገ ቀጠለና ላስትሊ ግን ደግመን ላንገናኝ እኮ እንችላለን አልኩኝ እኔ ድንገት እንዴ ለምን አንገናኝም እንገናኛለን እንጂ ነገር አይቋረጥም አው እንትኑ ተቀየረ ማረሳት ፖይንት ማለት ነውና መጨረሻ ላይ ግን ጥሩ አባቶች በመኖራቸው ጥሩ ፋውንዴሽን ሰርተው ሁሉም ቲሞች የራሳቸውን ነገር ሰርተው መጡ እና እንትኑ አሁን በለጠ አሁን ይሄ አስፈላጊነቱና የተቋሙ አላማ አው ከአላማው ከምናምኑ በለጠና ፐርሰናል ሪሌሽናችን ተነከረ ቤተሰባዊ ሐሳብ ሆነ ስንገናኝ ቤተሰብ እንዴት ነው ኑሮ እንዴት ነው እንትኑ ጥሩ ሆነ ቸርች ምናምን ይሄ የምትጠያየቀው ነገር ክሎዝ ፍሬንድሊ የሆነው ነገር መጣ ማለት ነውና ዶክተር ምረትም እዛ ሲናገረው ነበር ከዚህ በኋላም ቤተሰብነቴ ይቀጥላል ይሄ ነገር ኖረም አልኖረም ይያለ ማለት ነው ወነቱን ነው እኔ ፈጽሞ አይቻቸው ማላውቅ ግን በስም እንዲሉሃል እንዲያረጋሉ የሚባሉ ሰዎች እዛውስ ነበሩ እና በጣም ክሎስ ከመሆናችን የተነሳ ዘራም ጠፋ እንዴት ነው ያለው ምናምን እየተባለ ከዛ ደግሞ በተለያየ አጋጣሚ ስንገናኝ ከባለቤታቸው ጋር ያስተዋውቁሃል ይናገራሉ ስላንተ አዎ ከፓስተሮቻቸው ጋር ይሄው ለዘላለም ምናምን ይያሉ አውርቻለሁ ነው እዛ አሁን እዚህ በጣም ቤተሰሞንህን ያጠነከሩ ለሌሎችም ምስክርነት እየሰጡ መጡና አሜዚንግ ነው በእኛ ምሳሌ ከሄደ በእኛ መንፈስ ከሄደ የውነት ማለት ነው ይቅር ዶክትሪኑ ይሄ ግፊያው ምናምኑ ቀርቶ ያንድ አባት ልጆች ነን በዚህ ላይ ደግሞ ጥብቅ የሆነ መለኮታዊ ትስስርነት ያለን ሰዎች ነን እኛ ራሳችን ላይ ትኩረት ስላረግን ነው እንጂ ከውጪ ለሚያዩን ተወደደም ተጠላም አንድ ነን ሚስቴካችን የሁሉም ነው ድላችንም የሁላችንም ነው ያን ነገር እያመነን እንሄዳለን ብዬ በ15ቱ ምሳሌ የውነት ገብቶኛልና ይሄ መንፈስ ባለፈው ፔሙ በምባ የሚሆን ከፍተኛ የመንፈስ ለውጥ ሽፍት ያረገበት ፕሮግራም ነበርንና እዛ ፕሮግራም ላይ ብቻችንን ተሰብስበን ስንጸልይ ሁሉም ያለቅሳል 15ታችን ለብቻችን ጸልየን ነበርና እያለቀስን ሚጸልየው ማሙሻ ነበርና እየተናገረ ጌታ ሆይ ከዘጠኝ ወር በፊት እኛን የነካበት መንፈስ እዚህ ስላየነው ሲል በቃ እንትኑ ሪል እንትኑ ከውስጣችን ፈንቅሎ በእንባ ይወጣ ነበርና በጣም አሜዚንግ ነው በጣም ደስ ይላል ከዚህ ቀደም አንድ ሰው እንዲያለኝ መሪዎች ሰብሰብ ባሉበት አካባቢ ላይ አንተም ኖረ ሌሎች ሰዎች እንጨብጠው የማይጨብጡ ሰዎች የነበሩበት ወቅት ነበር እና አስታውሳለሁና አሁን ከ9 ወር በኋላ በተለይ ደግሞ ሰሞኑን ተደጋጋሚ
ይካሄዱ የነበሩ የመሪዎች የመገናኘት እድል ነበርና እየጨበጡ ሆኖ አንዳንዱ አይ ላይክ ዳት ምንድነው እንትኑ ሁሉ ጋር አይደለም አይ ኖ ያው ኢትዮጵያዊ ኩራትም አለ ይሄ ለዩነቱ ብቻ ሳይሆን ሰው ሰላም ሲል ነው ሰላም መተለው እንደዚህ ምናምን ነው አንዳንዱን ሰው ፊዚካሊ አታውቀው የግድ ሁሉንም ጨብጣለው ማለት አይችልም ግን መሪዎች አሉ የሚያውቁክ ፐብሊክሊ አንዳንድ ነገሮችን ሚሉ ሚናገሩ ሚያደርጉ ሰዎች አሉ እነኛ ሰዎች ሲያጋጥሙ አትተዋወቅም አይደለም እነሱ የሚያውቁዋል አንተም ታውቃቸዋል እና ፊታቸው ነው መታየው ቶሎ ብለህ ሊጨብጡኝ ነው ወይስ አይወነደ ዘርግቼ ምን ሆነ ይያልክ ግን በነበረው ሰሞኑን በነበረው እንገናኛለን እና እንቀልዳለን ሁሉ የተለወጠ ነገር እንዳላ አምናለሁ እንደ ሚዲያ ተገኝተን ብዙዎቻችን አይተናል ማለት እንባ ይወጣቸው ይሆን ማንላቸው ማሪዎች በጣም እንደ ልጅ ሲያለቅሱ በጣም ታዘመናል መካከላችሁ ተገኝተን ትልቁ ምንመኘው እናንተ መካከለ ያየነውን እኛ ምመኖቹ መካከለ ወርዶ አንዳንድ ጊዜ ለምግብ ማዕድ እንኳን ሰዎች ተሰብስበው አያገሌ አይጸልይ የሚሉበት ደረጃ ላይ ደርሰናል ረጅም አመት ከነበረን ዳርና ዳር የነበረ ስሜት ጽንፍ የተነሳና እናንተ መካከለ ያየነው መቀራረብ በጣም ትልቅ መቀራረብ ትልቅ ለውጥ አይተንበታል ያው እንደሚቀጥል ተስፋ አለኝ ግን ወደ ግብረ ኃይሉ ልምጣልህ ምክረ ሐሳባ እና ሪፖርትም ሲደረግ 25 ጊዜ በላይ መደበኛ ስብሰባዎችን ማድረግ እንደገና ደግሞ መደበኛ ያልሆኑ በኢመደበኝነት ሰብ ኮሚቴዎች ነበር ብዙ ስብሰባዎችን አርጓቸዋል ከቲዮሎጂ ኮሎጂ ጋር በህግ በኩል ያለው በብዙ መልኩና ምን ያህል ከባድ ነበር ቤተክርስቲያን ተማራላችሁ ህብረቶችን ተማራላችሁ የግል ህይወት አለ እዛ ላይ ነው እንግዲህ ሁላችሁም ትልልቅ ኃላፊነት ላይ ስላላችሁ ነገሩ ከባድ ነው አሁንም አሁን ደግሞ ሞር ከባድ ሆኖ በየቀኑ ሆኗል ስብሰባው አሁን ያለንበት የምታየው ነገር ምንድነው የሥራው ኃላፊነት ግን ምን ያህል አስፈልጊ ነው ቤተክርስቲያን ከመምራት በላይ if you believe or not ጉባኤዎች ሰርጅ ያለውኝ አንድ አይደለም በጣም አስፈላጊ ካልሆነ በስተቀር አንቀርም ከውጭ ሀገር ሲመጡ ከኤርፖርት ቀጥታ የሚመጡ ሰዎች ነበሩ ከዚህ ሲሄዱ ቀኑ ስለሚታወቅ ፍላይት ቀናቸውን አስተካክለው የሚሄዱ ሰዎች ነበሩ አዎ ነገሩ በጣም አስፈላጊ ነው አገራዊ ነው የአካሉ ጉዳይ ነው የእግዚአብሔር መለኮታዊ ትንቢታዊ አጀንዳ ሆኖ ከብዙ አመታት በፊት የተለቀቀ ሐሳብ ነው ድንገት ወደ ውስጥ እንገባ አነሳላለሁ ብያስባለሁ ከነገሩ አስፈላጊነት የተነሳ ምንም ሳክሪፋይ ብታረክ ይገባዋል ግን ጫናው ቀላል አይደለም በዚህ ላይ ነገሮች ላይ አልቆ ይችላሉ ሲምፕል አይደለም የሰራ ነው ብዙ ሐሳቦች እየተፋጩ ትክክለኛው ሁሉን አሸናፊ የሚያረጋው ሐሳብ እስኪመጣ ድረስ ነው የተሰራው ስለዚህ ደስተኛ ምነን ዋጋ ማስከፍሎናል በሆነው ነገር ግን እርግጠኛ ነኝ የለውጥ ምክንያት እግዚአብሔር ስላረገን እዛ ቲም ውስጥ የነበሩ ሰዎች ሁሉ ደስተኛ ናቸው ሰሞኑን እኛም በተለያየ ጉዳይ ስናነሳ ያመሰገናችሁ ነው ምናነሳው ትደክሙ የነበረውን ነገር ስለምናቀና ወደ ሰኔ 13 ሁሉ ሰድህና እዛ ላይ ንግግር ስታረግ ዶክትሪን ይቀድማል ለሚሉ እንደገና ደግሞ ወንድምነት ይቀድማል ለምንል ብለህ ነበር ንግግር ስታደርክ ይሄ ህብረት ቢቋቋም ብለህ ያልክበትን መንፈስ ከዛ ቀደም አንተ ፍላጎት እንደነበረህም ያሳየህበት ነገር ነበር ደብዳቤም ያላክባቸው ሂደቶችም እንደነበሩ እናስተውሳለንና ሁለት ነገር ነው ለጠይቀህ የፈለኩት የመጀመሪያው ምን ተሰማ አሁን ላይ አሁን ዛሬ ተመልካቾች እየተከታተሉን ከሆነ የሚከተለው ሳምንት መሪዎችን ሰብስባችሁ ምርጫ ልታረጉ ነው ተቋሙን ልትመሰርቱ ነው ከ15 ቀን በኋላ ደግሞ ምስጋና ፕሮግራም ይኖረናል ትልቅ ድል ያለና ምን ተሰማ ሁለተኛ ያን ወቅት ዶክትሪን ይቀድማል የሚሉ ወንድምነት ይቀድማል ለምንል ስትል ወንድምነታችን ዶክትሪን አለው አይደለም ወይ በዶግማ አይደለም ወይ ወንድምነታችን ብለው የሚያነሱ ሰዎች ነበሩና እሱን ሐሳብ እንድናነሳል አው ወደ ኋላ ሄደ ስታስበው መቼም ያለፈንበት መንገድ
አሁን ታሪክ ሊሆን ጥቂት ቀኖች ቀርቷል ብዬ አምናለሁ። ግን በጣም አስቸጋሪ የምናዝንበት ዘመን ላይ ነው የነበር ነው። ነጥቡ ግን ምንድነው? የነን ቃል ስናገር እኔ ማየት እንድንችል ከሁለት አንዱን እንምረጥ ነው። ዶክትሪን የምለው የጸባችን ምክንያት ዶክትሪን ነው ተብሎ ነው የሚታመነው። ዶክትሪን ይቅደምም ከተባለ እዛ ላይ የተናገርኩት ቃል እንወያይ፣ ቁጭ ብለን ዶክትሪኑን እንነጋገረው። ዶክትሪንም ከሆነ ያለያየን ወንድምነትም ነው የሚቀድመው። ምንል ሰዎች ልዩነታችንን ቁጭ እናርግና እስኪ በወንድምነት እንቀራረብ። የሚገርም ይሄው ሐሳብ ነው ምክር ሐሳቡ ላይ የቀረበው ማለት ነው። የምክር ሐሳብ አቅራቢውም ላይ የነበረው መንፈስ ወደ መልካምነት የተለወጠው ወንድምነቱ በልጦ ነው። አሁንም እየነገርኩ ከነበረው ነገር ህብረት በለጠብን ከዶክትሪኑ ከክርክሩ አንተ እንዲነ ከመካሰሱ ወንድምነት በለጠ። ስለዚህ አሁን በወንድምነት ተሳሰረን ማለት ነው። እና እኔ ተሰማኝ ደስታ አሁን ያለውበት ደስታ ትልቅ ሸክም ከትውልዱ ላይ እንዳረፈ ነው ማየው። ለምን ለኛም ለሚነሱትም ሁሉ ጊዜ ጸባችን ውስጥ ነው፣ ልዩነታችን ውስጥ ነው። ይሄ መጽሐፍ ቅዱስ ላይ መጽሐፈ መሳፍንት ላይ ምን ይላል? ሰልፉን ከበር አርቁት ይላል። ከበር ያራቀ ሰልፍ የውስጥ ሰልፍ ነው። የውስጥ ሰልፍ ደግሞ ሁሉ ጊዜ ተጠቃሚ የሚያደርግ አሸናፊ የሚያደርግ ማንንም የለም። ወንድም ወንድሙን ገሎ አሸናፊ አይሆንም። ድንበር አይሰፋም፣ ርስት አትወርስም። እዚህ ቤት ውስጥ የተፈጠረ ድብድብ ሐዘኑ እዚህ ቤት ነው። የምታገኘው ውጤትም ክብርም ድልም የለም። አሁን ግን ሰልፉ ከበር ርቆ ወደ ሌላ ድንበር ወደ ማስፋት የሚሻገር ነገር ይታየኛል። እኔ እርግጠኛ ሆኜ የምነግርህ የኢትዮጵያ ወንጌል አማኞች በጥቂት ጊዜ ውስጥ ትውልዱን የመውሰድ ጉልበትና አቅም ላይ ደርሳሉ ብዬ አምናለሁ። ለምን ብለስ ጠይቀኝ፣ ድንበር የማስፋት አቋም ላይ ወደ ሃይማኖት እያደግን ወደ አገራዊ መብት እያደግን ከነኚ ተንቀን በሌሎች እኮ ከፍተኛ ንቀት አለብን። እኛ እርስ በርስ እንናናቀ እንጂ ደጅ ያለው ማህበረሰብ እንደ ስተት ሲሉላችንን ያ በጋራ ነው የእንትን ጠላት እየተባልን ነው ያደግነው አይደለም። ቢሮዎች ውስጥ ገብተን ኖባዲ ሪስፔክት አስ ፕሮቴስታንት ነኝ ወይንም ወንጌል አማኝ ነኝ ብለህ እኮ መልክህን ስትገልጥ የሰዎች ፊት ሲጠቁር ታያለህ። ቢሮዎች ውስጥ መዝገብ ሲሰረቅ ታያለህ። ነገ ስትመለስ ብዙ ጉዳዮችህ የሉም። ስለዚህ እነኚህ ኬዞች አሁን የሚለወጡበት ሲዝን ላይ ነው ያለ ነው ማለት ነው። የውስጥ መልክ ሳይሆን የውጪ መልካችን የሚቀየርበት። ይሄ ሁሉ መለያየት ይሄ ሁሉ ችግር እንዴት ተፈጠረ ብለህ ትለኝ፣ ውስጣችን ላይ ሞር ትኩረት ስላረግን ይመስለኛል። ውስጣችንን አናተኩር አይደለም፣ ወደ ውጭ የሚገለጠው የውስጥ መልክ እንደሆነ እናውቃለን። ነገር ግን የውስጥ ፕሮብሌማችንን ወደ ውጭ አናውጣው፣ የውስጥ ፕሮብሌማችንን ውስጥ እንፍታው። ፕሮብሌም የለም አይደለም፣ አለብ ግን እኛው ራሳችን እኛው እንፍታው። አሁን እኮ ፕሮብሌሙን ደጅ ስላወጣ ነው ጸቡ ደጅ ያለው። ፕሮብሌሙን ደጅ ስላወጣ ነው። በተለይ የሶሻል ሚዲያ የቴሌቪዥኖቹ አካሄድ የነቀፋው አንድ ትንሽ የፕሮብሌም ስትገኝ ፐብሊክሊ መፍረድ መናገር እነሱ ነገሮች ጥፋት ሆኑ። አሁን ግን ምንመክርበት አያ ምክር ቤት ያቋቋመን ስንል ምንመክርበት አንዱን ጠርተን ለምንድን ነው ይሄ የሆነው? ለኛ ምክር ቤት ለደጅ ደግሞ ሪኮግናይዝድ የተደረግ ነው አስ ሪሊጅን፣ እንደ አገር ዜጋ እንደ አገር ባለመብት በትውልድ ውስጥ አስፈላጊ እንደሆነ እውቅና በአዋጅ በህግ ሲሰጠን እኮ ለአገር ወሳኝ ናችሁ፣ አገርን ወክላችሁ የትኛውም ኤሪያ ላይ እንደ የኢትዮጵያ ወንጌል አማኞች የኢትዮጵያ የሃይማኖት አንዱ መልክ ናችሁ ተብለን እኮ ነው የምንገለጠው። ለምሳሌ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የኢትዮጵያ መልክ ናት። አሁን እኮ የኢትዮጵያ መልክ ወንጌል አማኞችም ናቸው። አገሪቱ ወንጌል አማኝ ህዝብና
ዜጎች አሏት ነው የተባለው። እስካሁን እኮ መጤ ምናምን ወይንም ባዋጅ የጸደቀ ጉልበትና አቅም ስለሌለ በዛ ሌቨል ሪኮግናይዝ አትደረግም ነበር። አሁን ግን ያገሪቱ አንድ መልክ ነን። ባዋጅ በህግ የጸደቀን የትም ሄደን አገር መግለጥ የምንችል የወንጌል አማኞች ነን እና የኛ ፕሮብሌም የሚመስልን ውስጥ ላይ ትኩረት አድርገን ፕሮብሌሙን ግን ደጅ ማስጣታችን ነው። አሁን ፕሮብሌማችንን ውስጥ አድርገን እንፈታዋለን። የውጪ መልካችን ግን ትክክለኛው የወንጌል እምነት ይሆናል ማለት ነው። ለምን ምናወጣው ነገር ጠርቶ ተገልጦ ይወጣል። ውስጥ አንመካከርም ማለት አይደለም። አንገሳጸጽም ማለት አይደለም። ውስጥ ችግር የለም ሁላችን በቃ ተስማምተናል ማለት አይደለም። ግን የውስጡ ውስጥ ይቆይ፣ ውስጥ እንፍታው። እዚሁ የቤታችንን ጉድ ይላል አይደል አበሻ፣ የቤትን ጉድ ቤት ያዝ፣ አራት ግድግዳ ውስጥ ጨርሰው። ደጅ ስትወጣ ደስ ብሎ ሰላማዊ ነው የምትመስለው። ባልና ሚስት እንኳን ሲጣሉ እንግዳ ቤት ከመጣ ሃኒ ምናምን ነው የሚባለው እኮ። ቀደም በምን አይነት ፊት እንደምታያት ይታወቃልና። አንድ ጊዜ አንድ ፓስተር ምን ሆነ አሉ፣ ጌታ ይነግረዋል ስለዛ ቤትና ችግር እንዳለ ፍታ ይላል። የሚገርም ግን ልክ ሰውየው ቤት ሲገባ ቤተሰብ ጠቅላላ ተነስቶ ተቀብሎ ፓስተርዬ እንኳን ደህና መጣ የሚበላው አምጡለት ምናም ምናም ተብሎ ሁለቴ ሶስቴ ድፍረት አቶ ሄደ። እንዴት ብዬ በዚህ አይነት ሲቹዌሽን ልናገር ብሎ ማለት ነው። ላስትሊ ግን እቤት ውስጥ ገና እንደገባ ማለት ነው ሲባል ቁጭ በሉ አለ። አዲስ ሲባል ታርጉኝ ብሎኛል ጀመረ ማለት ያ። ስለዚህ እኛም ይሄ ጭወታችንን ያለብንን ክፍተት ያለብንን ነገር እኛ ራሳችን ቤታችን ጓዳችንን የምንሰበስብበት ነገር ግን ከሌሎች ጋር ደግሞ ያለንን ነገር በግልጽ የምንነሳራበት መልካችንን ጥሩን መልካችንን እውነተኛ እንትን የቤተሰብ የመገለጥ ያለበት መልካችንን የምንገልጥ ዋው ይሄ በጣም ትልቅ ነገር ይመስለኛል። አሁን ለምሳሌ አንድ ሰሞኑን ማህበራዊ ሚዲያም ላይ ይነሳል እናንተ ምክራሳብ ግብራሃይሉ ካቀረበ በኋላ ሰሞኑን ስብሰባም ከነበረን በኋላና አንዳንድ ሰዎች ያላቸው ምንጽር ምንድነው አዲስ አበባ አካባቢ ያሉ ጥቂት ቤተክርስቲያኖች መሰባሰብ ወይም ደግሞ ለምሳሌ ወይ በሚዲያ ምናውቃቸው ሐዋርያት ነቢያት በተለያየ አገልግሎት ምናውቃቸውና ደሞ ልክ እንዲሁ በሚዲያ ደሞ ምናውቃቸው ከሜን ላይን ቸርቾች ከዋኖቹ መካከል የስብስብ ነው ያደረጉ ያሉት ነገሩን እንደዚህ ያክል ነው ወይ ማለት እናንተ ጋር መተነኛ እንደ ሚዲያ ግን ስንሰማ ከ1000 በላይ ቤተ እምነቶች በጋራ ወንጌላዊን ምክረ ሐሳብ የወንጌላውያን አማኞች ተሰብስበው አንድ ትልቅ ካውንስል ወይም ፌዴሬሽን የሚመሰረቱበት ትልቅ ስዕል ነው ያለውና እንደዚህ ነው ያለው። እሱን ትንሽ ክሊር እንድናደርግ ምንድነው ያው ሁሉ ጊዜ ያንድ ነገር ሴንተር አለ። ለምሳሌ መንግስት ብትወስድ የክልል መንግስታት አሉ፣ ከዛ በኋላ ፌደራል መንግስት አለ። ጠቅላይ ሚኒስትሩ፣ ፌደራል ቢሮዎችም፣ ሚኒስቴር መስሪያ ቤቶች፣ የአገሪቱ ወሳኝ ጉዳዮች፣ አገርን እንደ አገር የሚወክሉ ኦፊሶች አዲስ አበባ ላይ ነው ያሉት። ለምሳሌ የኢትዮጵያ መካነ ኢየሱስ ቤተክርስቲያን ብዙ ሲኖዶሶች አላት በየክፍለ ሀገሩ። ህዝቧ በብዙ ሚሊዮን የሚቆጠር ነው። እዛ ያለውን ሁሉ ግን የሚወክል ሲኖዶስና ጠቅላላ ጉባኤ አዲስ አበባ ላይ ዴይ ቱ ዴይ አክቲቪቲም ይሰራል። ቃለ ህይወት እንደዛው። የኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት የሚባለው እኮ የኢትዮጵያ ነው። ሁሉንም የኢትዮጵያ ቪዥነሪ እኮ ጋምቤላ አለ፣ ሚዛን አለ፣ ናዝሬት አለ፣ ጅጅጋ አለ፣ አረራ አለ። እነኚህ ሁሉ የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት የሚወክላቸው ቢሮ አዲስ አበባ አለ። በውክልናው ስለሚሰራ ይሆናል ሰዎች እንደዚህ አይነት ግምት ያላቸው። ማዕከል ላይ ስለሆነ እንቅስቃሴው የሚታየው። ነገር ግን እየተሰራ ያለው ጉዳይ የወንጌል አማኞችን የትኛውም ጥግ ነገሩን ያልሰማ በወንጌል አማኝነት ያለ ገጠር ውስጥ ያለ ኢየሱስ ክርስቶስ ያድናል ዳግመኛ ተወልጃለሁ ብሎ በወንጌል ያመነ ሁሉን የሚወክል ስራ ነው የተሰራው እየተሰራም ያለው። አሁንም ሲመሰረት የሚወክለውና በአዋጅም ነገሩ ጸድቆ ሲወጣ ወደፊት እንደ ሃይማኖት ሲሆን እዛ ገጠር ጎጆ ቤት ውስጥ ያለው አማኝ መብቱ እኩል ይከበርለታል ከሌላ ሃይማኖት ጋር ማለት ነው። አሁን እሱ እዚህ መመስረቱን ማያውቅም ግን ህግ ጋር ሲሄድ
እንደ ድሮ አይደለም ትሪት የሚደረገው አየ እንደ ማህበር አይደለም ትሪት የሚደረገው ወይንም እንደ ድሮ ሰው ፊቱን አያቀጭምበትም እርግጥ ፕሮሰስ ይፈልጋል የትውልድ ሽግግር ምናምን ሊፈልግ ይችላል ያንን አይት አስተሳሰብ አልፎ ሰርጽ ድረስ ቆማ ነው ነገር እስኪ ይብላላ ግን ልጆቻችን እንደዛ አይሁን ማንንም ማንንም ይሄ ከሆነ ውክልና ከሆነ ከተማ አልፎ ሲንግል አማኙን ሁሉ የትም ስፍራ ያለው ይወክለዋል ስለዚህ የተሰራው ነገር የአዲስ አበባ የጥቂት ዝነኛ ሰዎች ጉዳይ ወይንም የጥቂት የቤተክርስቲያን መሪዎች የስብሰባ አጀንዳ አይደለም እየተሰራ ያለውና ሊሆን ያለው ነገር እያንዳንዱን አማኝ ሲንግል ፐርሰን ሪፕረዘንት የሚያደርጉት ጉዳይ አሁን ሰሞኑን ሐሳቦቹም ከተነሱ በኋላ እዛ ስብሰባውም ላይ ምክክር ሲደረግ የነሱ የነበሩ ጥያቄዎች ነበሩ ለምሳሌ ከትልልቆቹ ቤተ እምነቶችም ኮንሰርን እንዳላቸው ስጋቶች እንዳላቸው ይነሳ ነበርና ምላሾችም እየተገኙ ነበር የኔ ሐሳብ ያለው የወቅቱ ፕሬዝዳንት አንተ ስለሆንክ የቪዥነሪ አበት ከተናን ተብረት ተቋሙ በመመስረቱ ሁላችንም ደስተኞች ነን ግን ቪዥነሪ በደስታ ላይ ብቻ ነው ያለው ስጋት ይፈጥርብን ይሆን ብሎ የሚያስበበት ጉዳይ አለ በዚህ ተቋም ካከለ አሁን እንደ ቪዥነሪ سنናስበው ካደረጃጀቱ ጀምሮ ጥያቄ ያስነሳል ምክንያቱም እኔ ምክር ሐሳብ ውስጥ ስላለው የሚነሱ ሐሳቦች እዛው መልስ ያገኙልኝ ሊሆን ይችላል ወደ ቦታ የተመለሼ ግን በዚሁ ጉዳይ ቪዥነሪዎችን አማክራለሁ ስራ መራራለን ቦርዶች አሉ አንዳንድ ጊዜ ጠቅላላ ጉባኤም ጠርተን አንዳንድ አዌራንስ እንሰጣለን በዚሁ አጀንዳ ማለት ነው አንድ ሁለት ጊዜ ጠቅላላ ጉባኤውን ጠርተን አዌራንስ ሰጥተናል ያው ማብራራው እኔ ነኝ እኔ ስለማብራራ አሁን እኔን ከተጠየቀኝ በእኔ አይምሮ ለመመለስ ይቸግረኛል ግን እዛ ጉባኤ ላይ የነበሩ ስጋቶችን መናገር ነው ስጋቶቹ ምንድናቸው አንደኛ አደረጃጀቱ ህብረቶችን የሚያጠፋ ነው ወይ ቪዥነሪ እንደ ቪዥነሪ ተደራጅቷል በዚህ በኩል ደግሞ የወንጌላውያን አብያተ ክርስቲያናት ህብረት አለ ፔንቴኮስታል ህብረት አለ አሁን እዚህ የቤተ ክርስቲያኖች ካውንስል ሲመጣ ሁሉን ይውጥብን ይሆን ወይ የኛ ህብረት ብለን የቀየስናቸው ያዝናቸው ነገሮች አሉና እነሱን ዲስትራክት አርጎ አንድ ግዙፍ ሁሉንም ያካተተ ለመመስረት ነው የተከደ ያለው በስጋት ይታያል ሁሉን ነገር ሟጥ የሚፈልግ ትልቅ ኦርጋናይዜሽን እየመጣ ነው የሚል ማለት ነው ግን አድነበረ አይደለም ያው ምክር ሐሳቡ ስላለው ነው አይደለም ማለ ስንነጋገር ይሄ ስጋት እኛ መሃል የውይይት አጀንዳ ነው እና እንደሱ አይደለም ለምን ምክር እዚ ምክር ቤቱ ሲቋቋም የምክር ቤቱ አቋም ህብረቶችንም እንደ ህብረት ያውም ይጠቅማሉ ድምጽ አሰባስበው በአንድ ሲስተም ስር ተደራጅተው ይመጡልሃል ስራውንም ያቀሉልሃል ይመስለኛል በጣም ሲንግል ቸርቾች ወይንም ቤተክርስቲያኖች ህብረት ውስጥ የሌሉ በራሳቸው እነሱም የራሳቸውን ይችላል የአካሉ የምድሪቱ ያማኞች አካል ናቸውና ህብረት ካልገባቸው አይባልም ወይንም ህብረት ፍጠሩም አይባልም እነሱ በራሳቸው የመግባት ራይት አላቸው ስለዚህ ስጋታችን የነበረው ህብረቶችን አጥፍቶ አንድ ሌላ ህብረት ማቋቋም ነው ወይ የሚል ነበር አይደለም ሌላኛው ደግሞ ከገባን በኋላ አሁን በመንግስት ጉዳይ ላይ በአጀንዳ ጉዳይ ላይ ምድሪቱ ላይ በሚነሱ ስርዓቶች ላይ በራሳችን ነው የቆምነው እንደ ማህበር ተመዝግበናል የማህበር መብት ነው ያለን ስለዚህ ይሄ የማህበር መብታችንን ወይንም የቤተክርስቲያን መብታችንን አንድ ትልቅ ድርጅት መጥቶ ሰብስቦ ይዞት ነጋ ቱጧ ትግቡ የሚል ቅርጽ ቢያስይዘንስ ይሄ ነጻነታችንን በራሳችን ከመንግስት ጋር በራሳችን ከወንጌል ጋር ምንሄደውን አንድ ትልቅ ምክር ቤት ተቋቁሞ ከሃይማኖት ቤት ነው ድንገት እዚ የጸብ ምክንያት የነበረን እዚህ ጋር ወንጌል አማኞች የሆኑ ሚመለከተናል ሚሉ ሰዎች እያንዳንዱን ጥፋት እየጠቀሱ ነው سنጣላይ ነበርው ይሄ ምክር ቤት እንደዚህ አይነት ነገሮች ላይ ዲቴል ገብቶ ስራችን ላይ ጣልቃ ቢገባብንስ ነገ በእምነቴ ላይ መጥቶ ጣልቃ ቢገባስ ነገ በልምምዴ ላይ መጥቶ አይሆንም ይሆናል ቢለኝስ ስጋት አለ ወጣቶቹ ላይ በተለይ
ይሄ የመጠርነፍ አይነት አካሄድ የተከደ ቢሆንስ የሚል ስጋት አለ። እሱም አይደለም እዛው ስላለውበት ነው ምነግረ አይደለም። ለምን እንደው ያልሆነው አንደኛ ህብረት አይደለም ይሄኛው ምክር ቤቱ ህብረት አይደለም። ህብረት ሲሆን አንተ ይዘምትመጣውን እኔ ይዘምጣውን ወደ አንድ ማቀላቅለን ወደ ሆነ ነገር ለማምጣት ነው ጥረት። ሁለተኛ ዩኒፎርሚቲ አይደለም አንድነት አይደለም። ለምን እንደው አንድነት ያለው አንድነት ማለት እኔን አስጠለህ አንተም ጥላ በአንድ ጉዳይ ላይ በቃ ለያኛውን ተተን አንድ እንሆነ ይሄ ነው አንድነታችን ነው። እሱን አይነትም አይደለም ሞክረን ነበር ምን አይነት ነው ምንፈልግ ብለን ምክር ሐሳብ አቅራቢው ሞክሮታል አይተ እንደሆነ ዶክተር ምረስ ያቀርብ ወደ አራት አይነት የትኛው ይሻላል ብላችሁ ያጠናችሁ ነገር ህብረት ብለን አንድነት ብለን ምናምን ብለን የሆነ ነገር ለማድረግ ሞክረናል። እሱ ሁሉ ካለው ሪያሊቲ አንጻር ተጨባጭ አይደለም አሁን ጊዜው አይደለም። ወደ ህብረት እናድጋለን ወነት ነው ከዛ ወደ አንድነትም እናድጋለን እኮ ጌታ አንድ አካል ነው ያለው ወደ አንድ ራስ ይዘን አንድ ጌታ አንድ ተስፋ ብለን ሪቫይቫሉም ሲመጣ የመተሳሰር መጠኑም ሲጨምር የኢትዮጵያ ቤተክርስቲያን የአካሉን አንድነት ከቃላቸው የተነሳ እንዲሁን ወደሚለው ልታድግ ትችላለች። ለምን አይሆንም መጽሐፍ ይላልላ ጌታ ምን አለ ከቃላቸው የተነሳ እንዲሆኑ ዘንድ ስለነኝ ብቻ ሳይሆን ስለ ሁሉም እለምናለሁ አላልም 17 ላይ። ስለዚህ እሱ ላይ ልንደርስም እንችላለን አይታወቅም። አሁን ግን ጊዜው ነው ወይ አሁን ያለንበት እኮ ከጎራ ድብድብ ከጎራ ክስ ከጎራ ፍርድ መድረክ እንፍጠር መድረክ ነው አየህ። ስለዚህ ነው አሁን መድረክ ስለሆነ ያንተም ሐሳብ የኔም ሐሳብ የሁሉም ሐሳብ ይምጣና እንነጋገር እድል ይሰጥ የሚወክለን አንድ መድረክ እንፍጠር። ወንጌል አማኝ ነኝ ሚል ካለ ስትመጣ ማን እንደሆን ካትጠየቅም ነገር ግን ጠረጴዛው ላይ ከተቀመጥክ በኋላ ሐሳብክ ባስቀመጥ ነው ፐርፐዝ ይመዘናል ባስቀመጥ ነው ዶክትሪን ይመዘናል። ወንጌል አማኝ ነኝ ስትል አንተ ነው የምትለው ና እዚህ ምክር ቤት ውስጥ ግባ ከዛ የተቀመጠ መሰረታዊ ዶክትሪን አለ እሱና ያንተ ምን ቼክ ይደረጋል የምናያቸው ወንድማዊ ችግሮች ሊኖርብ ይችላሉ መድረኩ ስላለ እንገሰጻለን መክራለን። እሱም ብቻ አይደለም ዞር ብለን ደሞ ወደ ውጪ ወደ ስፋት ወደ ድንበር ማሳደግ ስንመጣ ራዮች አሉ አላማዎች አሉ በአንድነት ሊሰሩም ይችላሉ ድምጾች አሉ አገራዊ ተጽዕኖ መፍጠር የሚችሉ ለአገር ለህዝብ ጠቃሚ የሆኑ አይዲያ አመንጪ ቲንክ ታንክ ቡድኖች አሉ። እነኛ ሐሳብ የሚያፈልቁ ቡድኖችም ለሁሉ መፍትሄ የሚሆን ነገር ያፈልቃሉ። በውስጡ ብዙ ክፍሎች ስላሉት ይሄ ወደ አንድነት የሚያመጣንን ዶክትሪን አስተምሮ ምናም ሚያረቀዋል። በፊት እኮ አንተ ዛውነት ትቆጣለህ እኔ ዚውኝ ልክነኝ ይላል አንተ ዛውነ ተኮንነኛለ እዚህ ጋር ሆኖ ደግሞ አንደኛው በስራቱ ልክ እንደሆነ ያምና መገናኛ መድረኩን ያልነበረው። ስለዚህ አሁን የመጀመሪያው መድረኩን ነው የተፈጠረው። ለዚህ ከዚህ የተነሳ ነው አሊያንስ አይደለም ያቋቋም ነው ህብረት አይደለም ያቋቋም ነው አንድነት አይደለም ምክር ቤት ነው ያቋቋም ነው ምክር ቤት ነው ካውንስል ነው ያለው። ስለዚህ ቁጭ ብለን እንምከር ቁጭ ብለን እንነጋገር እናውራ ችግሮቻችንንም አንድነቶቻችንን በጋራ አብረን እናያቸው። አሁን የዛሬ ሳምንት በዚህ ሰዓት ይመስለኛል መሪዎቻችሁን የምትመርጡበት ከ2500 በላይ ጉባኤዎች ይኖራሉና እንደ ቪዥነሪ ምን ያህል ትወከላላችሁ ምን ያህልስ ምርጫ ማከባቢ ምን ተስፋ ታደርጋለህ? ይሄ እንግዲህ የምክር ሐሳብ አቅራቢው ኮሚቴ ስራ ነው ዲቴል መግባት አልችልም። ቪዥነሪ ምን ያህል ተወክሏል ኢቫንጀሊካል ወይ መካነ ኢየሱስ ወይ ሌሎች ሲንግል ቸርቾች ሚለው መተራያ ደንቡ ላይ ተቀምጧል። በዛው ልክ ምክር ሐሳብ አቅራቢው የሚገባው ለሁሉ ሁሉንም አሸናፊ የሚያደርግ ሁሉንም ተጠቃሚ የሚያደርግ ምክንያቱም ይሄ መድረክ የሁሉ ነው እንጂ የሆነ ግሩፕ አይደለም። ስለዚህ ሁሉንም ተጠቃሚ የሚያደርግ ነገር እየተሰራ ነው። አሁን ዲቴል ገብቼ ይሄን ያላለ ስለዚህ ያው በሚቀጥሉት ሳምንታት እንግዲህ ያው እናንተ ዜናው ላይ ስናገኘው ወደዛ እንመጣለን።
በዚህ አሁን አንዳንድ ያሉ እንቅስቃሴዎችን አስመልክቶም እዛ ስብሰባውም ላይ ስጋቶች ይነሱ ነበር። አንዳንድ ልምዶች አንዳንድ እንቅስቃሴዎች ባሉበት መልኩ እንዴት መሰባሰብ እንችላለን? ከና ያገሌ ጋርስ እንዴት አብረን ፎቶን እናሳለን ነገር እንጠጋጋለን አይነት ስጋቶች አሉና ላነሳልን ፈልጋው። ይሄ በተለይ ደግሞ ከስነ መልኮት ትምህርት አካባቢ ቀደም ካሉ ከሜን ላይን ቸርቾች አካባቢ የሚነሱ ትችቶች፣ ጥያቄዎች እነሱን በተመለከተ እንደ ጥላቻ ነው የምትመለከቱት? ይሄ እንደ ቪዥነሪ ነው የምጠይቅህ ወይስ በርግጥ ስሜታቸውን ትረዳላችሁ ወይ? እነሱ የሚሉት እኛ ለወንጌል እንዳይጠለሽብን ከሚል ስጋት ነው እንጂ የግለሰብ ጥላቻ አይደለም ብለው ይላሉና በርግጥ እነዚህ ነገሮች ስሜታችሁ እናንተ እንደ ቪዥነሪ ምን አይነት ነው የሚለው ላንስ ምን አለ መሰለ አሁን መፍትሄ ተኮር መሆንና ችግር ተኮር መሆን ሁለቱ የተለያዩ ነገሮች ይመስሉኛል። እንደ ቪዥነሪ እምነት ባለራይ አይሙት ብለን የተነሳ ነው። ቪዥነሪ አቋሙ ወይን ሞቶ ባለራይ አይሙት ነው። ባለራይ አይሙት ስንል ባለራይ የሚገሉት ደግሞ ባህሪያት አሉኩ። ባለራይን ከሚገሉት ባህሪያት የእግዚአብሔር ቃል እውነተኛ መንገድ ያልሆነው መንገድ ይሄደ ከሆነ መሞቱ አይቀርም። የእግዚአብሔር መንግስት ትኩረት ያልሆኑ ሽያጮች አይደለም እነኚህ ከሰው ንጥቂያዎች የኃጢአት መንገዶች እነኚህ ነገሮች ተወደደም ተጠላም የባለራይ መንገድ መሆን የለባቸው። እኛ አሁን ነከሌ ዘይት ሸጣሉ ነከሌ ጨው ሸጣሉ ነከሌ ውሃ ሸጣሉ ነከሌ ቲሸርት ነከሌ እንዲህ ሸጣሉ ሚለው ላይ ትኩረት ያደረግንበት መነጽር ምንድነው ነው የኛ ጥያቄ እንጂ ሽያጭ ልክ ነው አይደለም እንትን ልክ ነው አይደለም እነሱን አይደለም ነጥብ ያረጋን ያለ ነው። እንደ ቪዥነሪ ማለት ነው መፍቴው ምንድነው ነው ቪዥነሪ ይሄ ነገር ይገልሃል ነገ ገንዘብ መውደድ ይገልሃል። የሚገርም እኮ የባለ ራይ ችግር ብቻ አይደለም ወይ የሆኑ ሰዎች የቸርቾች ችግር ብቻ አይደለም አንዳንድ ጊዜ የአደረጃጀት ሲስተማችን ከተጠያቂነት ውጪ ስለሚያረጋን እንጂ በሁሉም የክርስቶስ አካል ላይ የመጡ ንፋሶች አሉ። ገንዘብ መውደድ ድንገትም እኮ እንደ በመቃወም የጸኑ ሰዎች ወይንም ሚዲያ ላይ እኮ ገንዘብ ፍለጋ ይሆናል እኮ ተቃውሞ አማራጭ ነው ብለው ሚዲያ ላይ የሚያቀርቡ ሰዎች። ስለዚህ የሆኑ ግሩፕ የሆነ ነገር ፕሮብሌም አርገን ባንወስደው ያ ፕሮብሌም ገዳይ እንደሆነ ሁላችንም በፕሮብሌሙ ብናመን የኔ ጥያቄ ግን መፍቴው ምንድነው? ምን እናርክ ለዚህ ሶሉሽን? ጥግ ቆመን ሰዎቹን እንደብድባቸው ሰዎቹን እንኮንናቸው ከኛው ገን አይደሉም ይያልን እናውግስ? ወይንስ ገዳይ እንደሆነ መድረክ ፈጥረን እናወያይ እናሳምን እንገሰጽ እንነጋገር? በያው እግዚአብሔር ፊት ነው መነግርክ 24 አመቴ ነው ቸርች ተክየሰ ሰራ አንድም ድርጅት አንድም ሰው ይሄን የምትለው ልክ አይደለም ወይንም ና መጽሐፍ እንዲ ነው የሚለው አንተ በዚህ መልክ መሄድ የለብህም ያለኝ ሰው የለም። ይሄንን ከዚህ በፊትም ብያለሁ አሁንም ደግመዋለሁ። ይሄ መድረክ አለ መኖር እኮ ነው ና ዘላለም ምንድነው ይያልክ ያለው ሊሰማኝም ቁጭ ያለ ሰው የለም። ግን እኔን በመኮነን ወይንም እኔን በመቃወም ባለፉት 24 አመት የተከደበት መንገድ ያደባባይ ላይ ሚስጥር ነው። አሁን እኮ ያሉ ሰዎች ለምሳሌ አብረውኝ ካሉ ምክራ ሐሳብ አቅራቢዎች ትናንትና ማታ ከስብሰባ ወጥተን ከአንድ አባት ጋር እየሄድኩ ነበር እየሸኘዋቸው ነበር መኪናቸው ስላል ነበር እኔ ነበርኩ እየሸኘዋቸው ይጠይቁኝ ነበር ዘላለም እንዴ ምንድነው? አይ እንዴ ነው አንተ እንደዚህ አታምንም አይደል? አዎ ከነንትና ትለያለ ብለው ያው ደጅ ካለ ነው ሰዎች አው በእንደዚህ አቋሜ ለያለው ግን እኮ አንድ ነበር መትመስሉን ይሉኛል ማለት ነው። ይሄ እኮ ያለመነጋገር ችግር ነው እንጂ እነሱም ልክናቸው ልክ አይደሉም አይደለም እነ አንተ ልክነ እነ ከሌ ሮንግ ነው አይደለም ያለመነጋገር ችግር ነው። ከዛ ሲጠይቁኝ ሳስረዳ እቤታቸው ደርሰን ረጅም ሰዓት መኪናውስ ቁጭ አለ ማለት ነው።
ለምን ስለተጠየቅኩ ነው ማስረዳው ሊመክሩኝ የሚፈልጉን ነገር ካለ ቀጥሎ ይነግሩኛል ማለት ነው ግን እቺን እድል ባናገኝስ እዛው እንዳሉ ይኮንናሉ ስለዚህ እኔ መፍቴ ተኮርነን ፕሮብሌም ተኮርነን ፕሮብሌሙ ደግሞ የኛ አይደለም ብለን ለመቃወም ነው መንፈልገው የራሳችንን የብቻ መልክ ማሳየት ነው የነሱ መልክ እንዲ ነው የኛ መልክ አይደሉም እነሱ ለማለት ነው ወይስ ወንጌል እኛኮ እርስ በርስ ሆነ ነው ከደጅም ያይን ሰው የናንተ መልክ አንድ ነው ዞሮ ዞሮ ጴንጤ ጴንጤ ነው ወንጌላ ማኝ ወንጌላ ማኝ ነው እናንተ እንዲ ናችሁ አሁን በየቢሮው ስገባ ሶሻል ሚዲያው ላይ ከፍተኛ የሆነ የእግዚአብሔር ሰዎች የእግዚአብሔር አገልግሎት የሚያጠለሹ ሐሳቦች ዘረፋዎች ፕሮብሌሞች ወጥተዋል እነኛ ምን ያህል እውነት ናቸው አይደሉም እንግዲህ ማረጋጋት የሚያስፈልግ ነገር ይኖራል ግን ያ ነው መልካችን ለማ ለወንጌላችን ሁሉ ሶሻል ሚዲያ አንብቦ አንድ ሰው ምን አለኝ ለወንጌል አፋፍ ላይ የደረሱ ዘመዶቼ ዘላለም አራቃችሁብን አለኝ በምን ዴ ምን አረግ ምን አመሉ አለ ሶሻል ሚዲያው ላይ ሞቱ ሰረቁ አመነዘሩ እንዲያሉ እየተባለኮ ነው የሚነገረው አንድም ኢየሱስ ያድናል ተፈወሱ ሚል አጣን ስለዚህ እነኛ ተስፋ አርገው እናንተ ትሻላላችሁ ሲሉኝ የነበረው አረ እናንተ ማለም እንዲህ ነው ያለው አሉን ይሄ ሰው አሁን አገልጋይ አይደለም ቤተክርስቲያን መሪ አይደለም ግን ዘመዶቹ እሱንና ስለ ወንጌል ያላቸው መልካም እይታ ተስፋ አርገው ነበር ከዛሬ ነገ ጌታን ይቀበላሉ ይያለ የነበረው ይሄንን ሲያዩ ለካ ጉድ አላችሁ ጉድ ራሱን የሚሰድቡት እኮ ይሄ ሰው የለበትም ያ መልክ ቀርቶ ሌላ መልክ የሁላችን መልክ ነው አሁን ጥያቄው ምንድነው እቤት እናስገባና መልኩን እናጽዳው እንወልውለው ከዛ ደጅ ሲወጣ ንጹህ የሆነው መልክ ይውጣ ማንንም ይሁን የቆሸሸው የቆሸሸው ሰው ለምን መልካችን ሆኖ ይወጣል ንጹህ መልክ ይዘን ለምን አንወጣም ንጹህ ለማምጣት ደግሞ ውስጥ ሶሉሽን እንፍጠር ምናልባት ከዚህ ጋር አያይዘህ ብታነሳልኝ ደስ ይለኛል ሰሞኑንም እነዚህ ነገሮች ሁሉ የሚያነሱና መልክቱን የሚያደርሱ ሰዎች በተለያየ ፍላጎትና ስሜት ነው የሚያጎሉትና ይሄ የማህበራዊ ሚዲያና ደሞ የዩቲዩብ እንቅስቃሴ አሁን በጣም ጎልቶ የመጣበት ስለሆነ አዲስ ወሬን ቶሎ ዘግበህ ቶሎ ከፍተኛ ነገር ገንዘብ የማግኛ መንገድም ስለሆነ ያልተፈጠረ ነገርም ሰው እንዲሰማህና ገንዘብ እንድታገኝ እንዲህ ብለ ምትልበት ነው እና ከዛ አንጻር ትንሽ አንተ መልክት ጣል አድርገህ ብታልፍ ብዬ ነው አሁን ለምሳሌ ትናንት የተፈጠረው ማለት ነው ይሄ ምክር ሐሳብ ኮሚቴው ምንም አይነት መግለጫ አልሰጠም ምንም አይነት መስራች ምናምን የሚል የፐብሊክ አካሄድ አልሄደም ጉዳዩ እስኪመሰረት እየተጠበቀ ነው በውስጥ ግን በዘጠኝ ወር ውስጥ ብዙ ጊዜ ህብረቶችን አነጋግረናል ብዙ ጊዜ ቤተክርስቲያኖችን አነጋግረናል ብዙ ስብሰባዎች ከሚመለከታቸው የቤተክርስቲያን መሪዎች ጋር ተደርጓል ምክር ሐሳቡ በሩን ዘግቶ አይደለም ሲሰራ የነበረው ያቀረበ የተወያዩ የሄደ የመጣ ነው ሁሉ ነገር ሲሰራ የነበረው ስለዚህ ይሄ ነገር ወደ ፐብሊክ ሲወጣ የሚወጣበት ታይም አለ ከዛ ኮሚቴው ውስጥ መግለጫ ሲሰጥ ተሰጠ እንላለን አሁን ግን ያለው ፕሮብሌም እንደነው ሶሻል ሚዲያ ላይ በፍጹም የሌለ መለኪያ ድራፍቱንም ያላነበቡ ሰዎች ይሄንን ነገር ዜና ሆኖ ስለሰሙት ብቻ የገመቱትን እነከሌ መሰረቱት ፎቶው ግን የማን ነው የምክር ሐሳብ አቅራቢው ኮሚቴ ነው እነከሌ መሰረቱት እነከሌ የሉበትም እነከሌ ያሉበት ለመግባት ይሄን ያህል መቶ ቸርች ያስፈልጋል ተባባሪ አባላት እነከሌ ከሌ ከሌ ናቸው ተባባሪ አባል የሚባል ሪፖርትም የለም መዋቅሩም ውስጥ ተባባሪ አባል ገና ከጸደቀ በኋላ የሚመጡ ናቸው መዝገባም አልተጀመረም ግን የሚባለው ደጅ ሌላ ስለሆነ ህዝቡ ቀጥታ ከምክር ሐሳብ አቅራቢው ኮሚቴ አፍ ካልሰማ ነገሮችን በሰዎች በሚሉት መልክ ባይተረጉምና ወደ ተለየ ጽንፍና ሐሳብ ባይሄድ ተጣሉ ምንም ጸብ የለም ላለመግባት ትግል አለ ምንም ትግል የለም እየሆነ ያለው ነገር አስረዱን ነው እየሆነ ያለው ነገር ስጋት ነው ፍርሃት አለ ለምን ነገ ምን እንደሚሆን አይታወቅም
ስለ ነገ የሚሰጋ ሰው ቦታው ላይ ደርሶ ነገሩን ካላየው ስጋቱ ለጸብ ምክንያት መሆን አይችልም። ምክንያቱም በስጋት ስለሆነ እንዴ ቢሆንስ ቀደም እንዳልከው እነ ከሌ ከኛ ጋር እንዴት ይሆናሉ የሚባለው የኛ የውስጥ ፕሮብሌም እንደሆነ ታምኖ በጌታ ልብ በመስቀሉ ልብ አይደለም እናናግራቸው ጌታ ይሁዳን 3 አመት ተኩል ይዞት ነው የኖረው። ይሁዳ የሸጠው ለት አይደለም በ30 ብር የሸጠው ይሁዳ 3 አመት ተኩል ሲኖር ጌታ በመሃል በትምርት ማል ይናገራል። ለምሳሌ ገንዘብ የሚወዱትን ስለ ይሁዳ ነበር ይላል አይደለም እንደዚህ የሚለውን ዮሐንስ 6 ላይ ሁላችሁ ግን አይደላችሁም ይላል። ከማል ያውቃል እኮ እዛ ጋር ሲደርስ አይደለም እዚህ ጋር ነው የሚያወራው። ግን አዋሪ አይደለም ብሎታል እንዴ ነው ብሎ ፈርዶበታል። አንተ ሂድ ከኛ መሃል አይደለም ጌታ አይደለም ያዋሪያት መሃል ማለት ነው። እዛ አጋንን ሲያወጡ አግኝተው ደቀ መዛሙርት ከለከል ነው ሲሉት ምንድን ነው ያለው? ታው ከኛ ጋር ስላልሆነ ከለከል ነው እኮ ነው ያሉት። ምን አላቸው? የማይቃወመን ከኛ ጋር ነው በስሜ ታምራት አድርጎ ፈጥኖ በኔ ላይ የሚነሳ የለም ማለት። አሁን ነጥቡ ምንድነው? የጌታ ኢየሱስን ስም እየጠራ በስተት እንኳን ታምር ያረገ ከሆነ አንድ ሰው በጌታ በኢየሱስ ላይ ግን አይነሳ። በቤተ ክርስቲያናችን ሊነሳ ይችላል፣ መመል ሊወስድብን ይችላል፣ ይሆን ነገር ሊፈጠር ይችላል፣ በኢየሱስ ላይ ግን አይነሳ። ለምን? በስሜ ታምር አድርጎ ፈጥኖ በኔ ላይ የሚነሳ የለም። ስለዚህ ከጌታን በልጥም ጌታ ምን ይፈልጋል ማለት ነው ያለበት? ጌታ አንድነታችን ነው የሚፈልግ። ከዘላለም ጋር ፎቶ ስለተነሳ መንግስተ ሰማይ ያገባ ሚል የለ። ከዘላለም ጋር ለዘላለም ወንጌል ስለሰበክለት አንተ ስተት ትምርት ሆነሃል ሚል የለም። ጌታ እኔን ችሎኝ ታግሶኝ ከኖረ አንድ ሰው የጌታ አገልጋይ ከሆነ የጌታ አገልጋይ ነው። ስለዚህ መጥቶ የጌታ ልብ ነው ለኔ ማሳየት ያለበት። ስለዚህ በጌታ ልብ መቀራረብ አለበት፣ በጌታ ልብ መድረክ መፍጠር አለበት፣ በጌታ ልብ ለህዝብ መገለጥ አለበት። ጥሩ ሐሳቦችን አንስተናል። ምናልባት ሰዓት ብዙ ስለሌለም ብዙ ሐሳቦችን አናነሳ ይሆናል። ግን ሰሞኑን እዛ ስብሰባ ላይ ስታነሱ በተለይ 400 የቤስክራመሪዎች የነበሩበት ላይ አንድ ሐሳብ ይነሳ ነበር። ምክር ሐሳብ ኮሚቴው ቀድሞ በነበረው ይሄ ውጥረት የተነሳ እሱ ለማቀራረብ ያዘው አጀንዳ ትልቅነቱን ከማጉላት ማንጻር ሲነገር ላይክ ይሄ ትኩስ ድንች እንደያዘ ሰው በጣም ቶሎ ልትሰጡና ቶሎ ልትወጡ ማለት ከጭንቀቱም በርደኑም ከባድ ከመሆኑም የተነሳ ይመስላል እንደዛ አይነት ፍላጎት ላይ እንዳላችሁ በጣም ፕሬሸር እንደበዛባችሁ አይነት የሚመስል ስሜት ተነስተው ነበርና የምክር ሐሳብ አቅራቢ ኮሚቴው ወይም ግብረ ኃይሉ ህልውና ምን ይሆናል አሁን ከሚቀጥለው ሳምንት የመሪዎች ምርጫ በኋላ? አዎ ምንድነው የመጀመሪያ ሐሳብ? ይሄ ስራ ብዙ ዋጋ ተከፍሎበታል። ቀደም ነገር ያለ ኖርማል የጊዜ ዋጋ ብቻ አይደለም የተከፈለው፣ አሁን የምትለው የጫና ዋጋ ተከፍሎበታል። ለምን? ሁላችንም ከጀርባ የወከል ነው። ቤተክርስቲያኖች አሉ፣ ማህበረሰብ አለ፣ ግሩፕ አለ። ያንኑ የሱን ሐሳብ አምጥቶ ነው የሚያጨነባ። አንተ ደግሞ እዚህ ስትመጣ እዛ ጋር የተነገረህና እዚህ ጋር ያለው ነገር ተመሳሳይ አይደለም። እዚህ ያለ ነው መፍትሄ ፈላጊ ሆነ ነው፣ ከዛ የሚመጣው ግን ስጋት ነው፣ ከዛ የሚመጣው ጫና ነው። አንዳንድ ሰዎች አስረክበው መውጣት የሚፈልጉት ከነሱ የውሳኔ አቅም በላይ የሆነ ጉዳዮች ብዙ እጃቸው ላይ ስላለ ነው። ግን እንደሱም ሆኖ እኔ የምልህ ምክር ሐሳብ አቅራቢው ኮሚቴ ፈጥኖ ነገሩን ከጁ ለቆ የመሄድ ፕሮግራም የለው። ለምን? እንደዚህ የተደከመበት ሐሳብ ለሆኑ ያ ልብ ያ መንፈስ እኛ እኮ በዘጠኝ ወር ውስጥ ነው ይሄን ልብ የፈጠረው። ያ መንፈስ ላልገባው ወይንም ሲሰባሰብ እንደመጀመሪያው ቀን እንደኛ ቀን ሊፋጠጥ ለሚችል ቡድን
ይሄ የተሰጠው ነገር ጥሬ ሆኖ እንደ አዲስ እንዲወራበት አይደረግም። እንዳጋጣሚ ሆኖ ከዛ መሃል ካሉት ሰዎች የተወሰኑት ወደዚህ ኮሚቴ የመግባት እድል አላቸው፣ ግን አሁን በሌላ መልክ ነው የሚገቡት፣ ምክር ሐሳቡን ወክለው አይደለም። እኛ ግን እየተባለ ያለው መጪውም ኮሚቴ የሚስማማበት የሚመስለኝ ማለት ነው ነገሩ ትክክለኛ መስመር እስኪዝ ድረስ አማካሪ ሆኖ ይሄ ምክር ሐሳብ ኮሚቴ አብሮ ይቀጥላል። እርግጥ ወሳኝ አይሆንም፣ አሁን እንደምንሰራው አይዲያ ፍላቂ አይሆንም። አይዲያውን ሰጥቷል፣ አማካሪ ሆኖ ግን ኤኒ ታይም በማንኛውም ሁኔታ አብሮ እንደሚሰራ ቃል እየገባ ነው ምክር ሐሳብ ኮሚቴው እየተንቀሳቀሰ ያለው። ምክንያቱም ሂስትሪ በጣም የሚገርም ታሪካዊ ነገር ነው እጃችን ላይ የሆነው። የሰራነውም ስራ የሚያሳፍር አይደለም። ሁሉንም ተጠቃሚ የአካሉን ውበትና ተጠቃሚነት የሚጨምር ስራ ነው እየተሰራ ያለው። የሚቀጥለውም ኮሚቴ ቢመጣ ነገሩን ጥሬ አድርጎ ይጀምረዋል ብዬ አላምንም። ምክንያቱም ብዙ ድካም ያለበትን ጉዳይ በእጁ ይዘዋል። እነኚህን ሰዎች ምን ነበር ሀሳባችሁ ይህን ስትሉ ማለት አለበት ብዬ አምናለሁ። ይህን ስትጽፉ፣ ይህን መተዳደሪያ ደንብ ስታረቁ፣ ይህንን አይነት አላማ ስትዘረጉ ምን እያሰባችሁ ነው? በልባችሁ ምን አይነት መንፈስ ውስጥ ሆናችሁ ነው ያያችሁት? እናንተ ያያችሁትን እንድናይርዱን ማለት አለበት። ያንን እንዲል ደግሞ ምክር ሐሳብ ኮሚቴው አማካሪ ሆኖ አብሮ ለመስራት ፈቃደኛ ነው። እንደኛ በተለይ ቴሌቪዥን ፕሮግራም በተለይ በግልም እኔ ትልቅ ደስታ የሚሰማኝ ወቅት ላይ ነኝ ያለሁት። ለረጅም ተከታታይ ዓመታት በህብረት በጋራ ስለመቀራረብ ስንሰራ ስለቆየን እና ይሄ ትልቅ ተስፋ የሚጨርብልን ወቅት ላይ ነው ለእኛም ፕሮግራም ለእኔም በግሌ እና ከእሱ ጋር ግን አያይዤ ማንሳት እንፈልገው የሚቀጥለው ሳምንት 2500 የሚሆኑ መሪዎች ተገናኝተው መሪዎቻቸውን የሚመርጡበት ሙመንት አለና ለዛ ጾም ጸሎትም ያወጃችሁ ይመስለኛል። እንደዛም እየተነገረ ያለ ነገር ነበርና ከምእመናን ምን ትጠብቃላችሁ? ይሄን በዓለም ዙሪያ ለሚሰማችሁ ሰው በኢትዮጵያም ላሉ የምታስተላልፉት ነገር? በመጀመሪያ ነገሩ የጌታ ፈቃድ ይሁን ብሎ ማለት አለብን። ሁል ጊዜ ስህተት በመሪ ነው የሚፈጠረው፣ የመሪዎች ስህተት ነው። ከመሪ በሚወጣ ስህተት ህዝብ ያለቅሳል አይደል? መጽሐፈ ምሳሌ ላይ የሚለው ሊመሩን ያሉ ሰዎች ይሄንን ነገር ወደሚፈለገው እግዚአብሔር ወደሚፈልገው ነገር ሊያመጡ ያሉ ሰዎች በእርግጥ በጌታ የተወሰኑ ሰዎች እንዲሆኑ የትኛውም ቤተ ክርስቲያን የትኛውም ወንጌል አማኝ ጾም ጸሎት ይዞ ኔክስት ዊክ ውስጥ መጸለይ አለበት። ዘ ኔክስት የታሰበው ምንድነው ሲነገርም የነበረው እዛ ስብሰባ ላይ ከሐሙስ እስከ ምርጫው ቀን 3 ቀኗን መጸለይ አለበት። በጾምና በጸሎት ነገሩን መጠበቅ አለብን። የእግዚአብሔር ፈቃድ የሆነው ይሁን። አየ ምን አለ መሰለ አብይ፣ ከሁሉ ነገር በላይ የጌታ ፈቃድ ይበልጣል። ከሁሉ ነገር በላይ ከድርጅታችንም ከኛም ህልውና ከትምህርታችንም ከምንም በላይ ምሳሌ አድርጌ ልንገር፣ ጌታ ኢየሱስ አስተምሯል። እነኛን የመጀመሪያ ምዕራፎች ሁሉ ስታይ የትምህርት ምዕራፎች ናቸው። ኢየሱስ 45 ጊዜ አስተምሯል፣ ሰብኳል። ኢየሱስ ወደ 15 ጊዜ ሰብኳል በመጽሐፍ በወንጌል መጽሐፍ ውስጥ። ጌታ ኢየሱስ ብዙ ታምራቶች ሰርቷል፣ ብዙ ድንቆች፣ ሙታን አስነስቷል፣ እውር አብርቷል፣ እህል አባስቷል፣ አይደለም 5 ዳቦን 5000 ሰው በልቷል፣ በኋላ ሄዷል፣ ማዕበል ጸጥ አድርጓል። ልትጠቅስልኝ የምትችል በጣም ብዙ ድንቅ ነገሮች አሉ። ወደ እንትኑ ስትመጣ ጌታ ኢየሱስ የራሱ ተከታዮች አፍርቷል። 5000 ሰው ሰብስቦ 7000 ሰው ሰብስቦ በጣም ብዙ ሺህ ኦዲየንሶች ነበሩት የሰራቸው ማለት ነው። ሆሳና አስብሎ አስጨፍሯል። ዘንባባ ሲዞ አዘምሯል። በጣም ብዙ የሰራቸው ሚኒስትሪያል ጉልበቶች ታይተውበታል። እዛች ጌቴሰማኔ ላይ ያቺ የቀረበችውን መራራ ጽዋ ፈቃድክ ይሁን ብሎ ባይጠጣት ስብከቱ፣ ታምራቱ፣ ኦዲየንሱ፣ ትምህርቱ ምን ነበር የሚሆነው? በቃ ያቺን ጽዋ ያንን ሁሉ አገልግሎ መጥቶ ያቺን ጽዋ
የእግዚአብሔር ፈቃድ ቢተዋት ኢየሱስ ምን ነበር የሚሆነው? እኛ እንድናለን? ሞት ይሸነፋል? ኃጢአት ይወገዳል? በትምህርት ኃጢአት አይወገድም። ፈቃዱን በማድረግ ነው ኃጢአት የሚወገደው። ኢየሱስ ያንተ ፈቃድ ይሁን ብሎ ፈቃዱን አሳልፎ ስለሰጠ ትምህርቱ አካል ያዘ። ታምራቱ ያ ሆነ። ለሰው ሁሉ ሆነ። ለምሳሌ በግሉ ኢየሱስ የሞተ ሰው አስነስቷል። ጽዋዋን በመጠጣቱ ግን ሞትን ሽሯል። አየ? በግሉ ኢየሱስ በሽተኛ ፈውሷል። በመገረፉ ግን ደዌን ሁሉ አስወግዷል። አየ? ፈቃዱን መፈጸም ያለብን ከትምርታችን በላይ ከኦዲንሳችን በላይ ከህዝባችን በላይ የእግዚአብሔር ፈቃድ አሁን ለምድሪቱ ምንድን ነው? በዚህ ካውንስል የወንጌል የእግዚአብሔር ፈቃድ ወንጌል ወደ ምን ይሻገራል? ለፈቃዱ መሪዎች ልባቸውን ዝቅ ማድረግ አለባቸው። ከህዝባቸው በላይ ቴዎሎጂያንስ ወይንም ትምህርት አለን የምንል ሰዎች ከትምህርታችን በላይ ለፈቃዱ ዝቅ ማለት አለብን። ከታምራት ከፈውስ ድንቅ ሰሪዎች ነን ከምንለው በላይ ለፈቃዱ ዝቅ ማለት አለብን። ፈቃዱን ለመፈጸም ሁሉም ሰው ራሱን አሳልፎ መስጠት አለበት። ፈቃዳችን ይመስለኛል እያጣላ ነው ያለው። የኛ ውቀት የኛ ፍላጎት ፈቃዳችንን ለሱ ፈቃድ سنሰዋ በእውነት ይቺ ምድር የመንፈስ መለቀቅን አይደል መጠብቀው? ሌላ ምን ተስፋ አለክ? እኔ አሁን ተስፋ የማረገው ሪቫይቫል እዚህ ሀገር ተነስቶ ነው እንጂ 24 አመት ቸርች መርቻለሁ። ትልቅ ኦርጋናይዜሽን አቋቁም ያለው ኮሌጅ አለ 100 ምናምን ቸርች አለ አውሮፓ አሜሪካ ሚድል ኢስት ላይ ቤተክርስቲያኖች ተክለናል። አፍሪካ ውስጥ ቸርቾች አሉ። ሚሽነሪ የላክን ነው። ማንንም ሰው ከዚህ በኋላ መጥቶ ዘላለምን ምትሰራውን ስራ አቆማለሁ ማለት አይችልም። እንደ ድርጅት ጸንተናል። እንደ ድርጅት ስር ሰደናል። የራሳችን ህንጻዎች አሉ። ብዙ ነገሮች ሴትል ያረገን ነው። ከአንድ ሶስተኛ በላይ የራሳችን መሬቶች አሉን በየከተማው። ስለዚህ ጠንካራ ጉባኤ ነው ያለን። እሱ አይደለም እኮ እየጠበቀን እየሰራን ያለን። 24 አመት የደከም ነው የሮጥ ነው የመንፈስ ቅዱስ በዚህ ምድር ላይ የመገለጥ ምክንያትን እየጠበቀን ነው የሮጥን ያለነው። ይሄ አንድነት ለመንፈስ ቅዱስ መውረድ ምክንያት የሚሆን ከሆነ ድርጅቴ ለምን አይቀርም? 24 አመት የሄድኩ ድርጅት ላቋቁም ሳይሆን ህንጻ ለሰራ ሳይሆን የዚህን መንፈስ መገለጥ ምክንያት እየጠበቅኩ ሪቫይቫል ያመንኩ ነው የኖርኩት። ስለዚህ የማምነው አንድ ነገር ነው። ዝቅ ማለታችን ፈቃዳችንን መስጠታችን አንድ መሆናችን መንፈስ ቅዱስን የሚገልጥ ከሆነ ጌታ ደስ ሲለው ከሆነ መንፈሱ የሚሰጠን ሁሉ ነገራችንን ሰውተን መንፈስ ቅዱስን እንቀበል ሪቫይቫሉን እናስተናግድ። ስለዚህ ለዚህ በቃ ምናውቃቸው ስተቶች ምናውቃቸው እውነቶች ምናውቃቸው ጥላቻዎች ምናውቃቸው ፍቅሮች ሁሉ ይቅሩብንና ለሚቀጥለው መንፈስ ስንል ራሳችንና ፈቃዳችንን እንስጥ። የጌታን ፈቃድ እናድርግ ብዬ የሚያዩንን ኦዲየንስ በሙሉ እለምናለሁ። በጣም አመሰግናለሁ። አሁን ተመለሰህ እንደገና ወደዚህኛው ስብሰባ እየሄድክ ነውና በጣም አመሰግናለሁ። ማለት የናንተን ሐሳብ መረዳት ስላለብን አማኙም አብረሰብ ሚዲያውም እናንተን ዳይሬክት ከናንተ መስማት ስላለበት ነው በየመሃል እንዲያስጨነቀን ያመጣናችሁ እናናግራችሁና እና ተባባሪ ሆናችሁ ስለተገኛችሁም እናመሰግናለን። በጣም አመሰግናለሁ። ሳላመሰግናልፍም አንተን ስለጠራህና ወደ ህዝቡ ይሄ ሐሳብ እንዲደርስ እድል ስለሰጠን አመሰግናለሁ። ከዛ ውጪ ደግሞ ጠቅላይ ሚኒስትራችንን በእውነት ይሄን ሐሳብ አፍልቀው እንደ ወንድም ያካሉ ነገር ገዷቸው። እርግጥ ነው ለኛ ብቻ አይደለም ያረጉት። አንድ የገባቸው ሚስጥር እንዳለ አምናለሁ። የእግዚአብሔርን ስም የሚጠሩ የትኞቹም ሃይማኖቶች በመድሪቱ ላይ መታደስ እንዳለባቸው የእድሳት ምክንያት መንፈሳዊው ስርዓት እንደሆነ መረዳቱ ስላላቸው ኦርቶዶክስንም
የእስላምንም አሁን ደግሞ የወንጌል አማኞችን ህብረት አንድነት መፍቴ ከጥላቻ ከመለያየት ይልቅ ወደ መፍቴ ያመጡን ያሉት ልክ እንዲሁ አገሪቱንም ወደዛው መንፈስ የሚያመጧት ይመስለኛል። ምክንያቱም ምንጩ የሆነው መንፈሳዊውን ለውጣውታል አሁን ደግሞ አካላዊ ይለወጣል ብዬ አምናለሁኝና እሳቸውን ሰላምሰግን አላልፍ ለዚህ ነገር ምክንያት ስለሆኑ ማለት ነው። እግዚአብሔር እንዲባርካቸው ሁሉም እንዲጸልይላቸው ጋብዛለሁ። አመሰግናለሁ። በጣም አመሰግናለሁ ሐዋርያው። እግዚአብሔር ባርክ። ስትከታተሉ የቆያችሁት ኪያሾው ነው ከሐዋርያው ዘላለም ጋር ያረግነው ቆይታ የነን ይመስል ነበር። እንግዲህ እሱ መልእክቱን እንዳስተላለፈ ምክረ ሐሳብ አቅራቢ ግብራኤሉም ይሄ ሐሳብ የነሱ ነው የሚሆነው። ከሐሙስ ጀምሮ ባለው ቀናቶች መካከል ለዚህ ዓላማ እንድትጸልዩ በጾምና በጸሎት እንድትቆዩና ይሄንን ዓላማ እንድትደግፉ የእግዚአብሔር በጎ ፍቃድ በመድራችን ላይ በተለይ በወንጌላውያን ላይ እንዲፈጸም በጸሎት አብራችሁ እንድትቆዩ እኔም ምክርና ሐሳቤን በዚሁ ማቅረብ ፈልጋለሁ። ሳምንት እንግዲህ ይሄንን ሐሳብ ደግሞ ከሌላ እንግዳ ጋር ይዤ የመመጣ ይሆናል ምክንያቱም ወቅታዊና አገራዊ ጉዳይ ስለሆነ። ስለዚህ ሳምንት በዚህ ሰዓት ላይ ከኔ ጋር እንገናኛለን። አዘጋጅ ያቀርብኩላችሁ አቤት አደለኔን ከአዲስ አበባ። እስከ ሳምንት መልካም ሳምንት።